እግዚአብሔር ይመስገን። ስሜን እስቲ አስተዋውቀን። ስሜ ዩኤል ያለው ይባላል። ዩኤል ከየት ነው መጣ? ከዚ ከዋለ። አሁንማ ከዚ እሺ። በፊትም እሺ። እዚ ስላንተ አንዳንድ ነገሮች ንገረን እስቲ። እንግዲህ ምንድነው? እኔ ብዙ ጊዜ ቆም ነገር ላይ ተኩራለሁ። ያው ኮሜዲ የምሰለኝ እንዴ ምናን ብዬ አላ አይደል? እና ምንድነው? ዋናው ፖለቲካው የሰዎች ዲስትራክሽን ኮምፖዚሽኑ ዲፕሊ ስሮ አውት ሞን ያለው ግዘኛ ግዘኛ ደስ ይላል። እኔን ያያየኝ እሱ ይሰማል። እና ዋናው እንትኑ ነው ዲፕሊ ነው። ከይቅርታ ጋር ድምጽህን ትንሽ ከፍ ማድረግ ትችላለህ? ዲፕሊ ነው ዋናው። የእናንተ የሚያስማማን ዲስቶሬዱ ዲስትራክሽን ይሆናል ዋናው ማለት ነው። የመጣውበት ዓላማ ነው። ሌላ ሰፊ እቅዶች ይኖራሉ። ያው በፕሮሰስ ነው ምን ሄደው። የወደፊት እቅድስ ምንድነው? በኮሜዲ ላይ ኮሜዲ በጣም የተወለድኩበት ነው በያስባለሁ። በጣም ተወልጀበታል። እና ፍልፍሉ ቤት ነው እንዴ? አዎ አዋልዶኛል። አለም አዋልጆአለሁ። አይዲያ አይደል? አዎ። እሺ ምን ይዘህልን መጣክ ዛሬ? ለበዓሉም ይሆን ቆንጆ ነገር ካለክስ? ለበዓል አዲስ ነገር አላስኩም። እናንተ ያው ሲቹዌሽን ስትሰጡኝ እኔ ያው በዛ ሲቹዌሽን መሰረት ቀልዳለሁ። ለዋንድ አለኝ የምትለውን ጫወታ እስቲ። አብርሃም አስመላሽን ወደዋለሁ። ሚቴት ማረክ ከተቻለ እሺ። ጋሽ ታከለ አረ ጋሽ ታከለ የማንቀልፈ ማይዲል ልብሱ ታለ ጋሽ ታከለ ሆተኛውበት መድየብ ሆኘ ሰመመል ላይ ገለያ ገላምሮት ሲታመስ ሲሰቃይ ህም የሞቆ ሞቆ ህም ያብጦ ያባብጦ እንዲ የበሰለ በግንጅ ስቅስ አርጎ የዞኝ ፎይ ሳለል ፈርጦ ሁለመና አካል የበጭንቅ ተወጥራ አንድ የድምፅ አበንነኝ ህድጅ ሰው ሲጠራ ያነው ቀኝን ሳላውቅማ እንዲ የተጣራ እውን ነብስሃለ ስትለለየዋት ለካ የአያፈንቴ ልጅ ነች ህጣዛ ሱር ተጠልላ ኖራ። አያፈንቴ ማለት ሀገር ምድሩ ሚያቀው ባለጅን አምዱላ አንድም መካች አልቦ ከወደድ የመሬት አይዲርስ ከጠላ ለገና ለጥምቀት በየበዓላቱ ላይ ሰንጥቆ ሰንጥቆ ሲጠላ ይቻሉ ስንቱን ወንድ ነው ይባይ። ድምጹንም ሞክረዋል አሪፍ ነው። ከዚህ በፊት ሰምቼው አቃለሁ አሪፍ ነው። ፍቅል ተመስተኛ ብዙም አላሳቀኝም ግን በጣም አሪፍ ነው። ግን አሁን ስትመጣ ወደዚህ የገጠመህ ነገር አለ? ያለው እስቲ ለምሳሌ አሁን የኮሜዲ ውድድር ነው አይደል? ለምሳሌ አሁን ኮሜዲያኖች ስቴጅ ላይ ሲያቀርቡ አንድ ፕሮግራም ሲኖራቸው ስመጣ መንገድ ላይ ገጠመኝ ብለው ነው ብዙ ጊዜ አንድ ነገር ወደ ኮሜዲ ቀይረው ማለት ነው። እስቲ አንተ ከቤት እዚህ ድረስ ከምትመጣ ከገጠመ ካየው ነገር ተነስተ አንድ ነገር በለኝ እስቲ። ታክሲ ላይ እሺ። አሁን ስመጣ ታክሲ ውስጥ እንግዲህ አንዳንዴ ጓደኛ ሌላ ታክሲ ውስጥ ሆኖ ታያውል አይደል? እና እየሄድኩ ነው እሱ በዛኛ ታክሲ ውስጥ ነው እንዴና ይየለናን እንዴና እግዚአብሔር መስገን ምናምንና እኔም ሄድኩኝ። ልክ እዚያ አካባቢ ስደርስ ደወለልኝ። ከፍያለሁ እኮ አለኝ። የከፈለልኝ እዛ ታክሲ ውስጥ ነው። እኔ ግን በዚህ ነው ታበልኩኝ። ሃሪ አሁን ለመጨረሻ ጊዜ በሁለት ደቂቃ ውስጥ ምንም አይነት ድምጽ ሳታወጣ ማይም በሆነ በራስህ እንቅስቃሴም ይሁን በፊትህም በምንም
እኛን አስቀን አስቀን ሞልቷል እንዳትወድቅ እስቲ አሁን ለሁለት ደቂቃ ያሳየህንን እስቲ ምን እንደሆነ ለሁለት ሰዓት ያልደገረን እሺ ንገረን ምንድን ነው ያቀረብከው የራሱ ሁለት ሰዓት ሆኖባል እስቲ ንገረን ቸክነችና ያው አበባ ምናም ሰጠኝ ስትለኝ አበባ አበባ ያስጠው ቸኳ ማለት ነው ሰጠኝ ስትለኝ ያው ፈላልጄ ምናምን ኦኬ ህጂ ምናምን ቸካ አይደለች አዎ ቆንጆ ነው ቆንጆ ነው ጥሩ ነው ግን አበባውን ከቁምሳጥን ውስጥ ያወጣው ልብሶች እንዲ እንዲያረክ ነው መሰለኝ ያው ተዘግቷል መንገዱ ቅጣሎቹ ማለት ነው ግሞር እንት ላይ የንቅስቃሴ ዋሪፍ ነው እንደውም ዳንስ ነው የሚመስለው ደስ ይላል ግን የፌሻል ኤክስፕሬሽን የሚባለው የሆነ ትንሽ ቆንጆ ስለሆነ እንት ላይ ማለት አክብታሻል እኮ አይ ፊት በደንብ መግለጽ አለበት በደንብ ፊት ቢገልጸው ሞር ካክሽኑ ጋር ሆኖ ቆንጆ የሆነ ስሜት ይሰጣል ብዬ አስባለሁ እና እሱ ቢስተካከል በጣም ቆንጆ ነው ከዛ ውጪ ሪላክስ ያረከው ነገር አሪፍ ነው በጣም ቆንጆ ነው ኤነርጂህም ጥሩ ነው አዎ ኤነርጂህም ጥሩ ነው ትንሽ ፕራክቲስ ብታረገው የበለጠ አሪፍ ነገር ይዘህ መምጣት ትችላለህ ብዬ አስባለሁ እዚህ በርታ ቆንጆ ነው ግን ይኸውልህ አሁን አንድን ኮሜዲ ነገር ስትፈጥረው አሁን ቅድም በደንብ መተህበት ነበር ካለው ወቀታዊ ነገሮች ጋር ማያያዝ አበባውን ቀጠፍክ ምናምን በጣም ነው የተረዳው ደስ ነው ያለኝ ሰጣህ ሁለተኛ ልታስነጥስ ብለህ ዝም አላልክም መልክት ብትነግረኝ ደስ ይለኝ ነበር ባስነጥስ እንደ ወደ ኮረናው ዞር ሊያደርገው ይችላል ለዛ እኮ ነው ተው ሳስካስነጥስኩማ አ ካስነጥሰማኝ ያንወጣለን ያ ነው መልካም በጣም አሪፍ ነው እንዳልኩ ነው ሪላክስ አሪፍ ነው አቀራረብም አሪፍ ነው ሞልማት ማቴሪያሎችን ብታሳድጋቸው ጥሩ ጥሩ ደረጃ ልትደርስ ስለምትችል ከኛ ጋር ለሚቀጥለው ዙር ተቀጥላለ ግን በሚቀጥለው ዙር በደንብ አርገ ተዘጋጅተህ እንድትመጣ ነው አሪፍ ነው ቆንጆ ነው ስንት ቁጥር ነው ይሄ BF ይላል አው በረከት ፍልፍሉ ማለት ነው መሰለኝ እና ለሚቀጥለው ጥሩ አርገ የተሻለ ነገር እሺ ሰላም ነው እግዚአብሔር ይመስገን እንዴት ነህ ስምህ ማን ነው ስሜ መልካሙ ከበደ ባላሉ ኦኬ እሺ እድሜህ ስንት ነው እድሜ ያው እቤት 24 ነው ያሉኝ እኔ 27 27 ናይስ የፓስፖርቱስ የፓስፖርት ይቅርብኝ ማለት እኔ 3ቱን አመት ትግሌ ነው ያሳለፍኩት ከኑሮ ጋር አይደለም እኔ አርቱ ላይ ለመምጣት በጣም ብዙ ጥረት ነው ያደረኩት እና አሁን ምንድነው እንዴ ግን እስከ መቼ ነው ፍልፍሉ ኮሜዲያን ሆነ አንተ የምትቆየው ደምስ የሙት አግባብ አይደለም የፌር አይደለም እንዴ እና እኔ እንዲያውም አሁን በዚህ አጋጣሚ እድሉ ከተሰጠኝ ተቃውሞዬን አሰማለሁ ብዬ ነበር ለተቃውሞ ነው የመጣው አው ማለት ያው
እድሉ ከተገኘ ተቃውሞን አሰማለሁ ፍልፍሉ ላይ እነቴን ነው ማለት ተቃውሞ በእውነት ዳውን ዳውን ፍልፍሉ ሸሞኒው ደምሴ ዳውን ዳውን ፍልፍሉ ሸሞኒው ደምሴ ፍልፍሉ አዳዊ ነው ደምሴ ጨቋይ ነው ዳውን ዳውን ዋንስ ወጭ እንዳትልም ደስ ወጭ ማማ ከተሰቀለ ፍልፍሉ ተወጣጥ መስሎ በጣም አሪፍ ነው። እኔ ስንት ገና አጠብቂያለሁ። እችን ለማድረግ ምን ዲያን ተቀርመ እየመጣ ነው። ስለዚህ አሪፍ ነው ጥሩ ነው አመጣጥ መፈንቅለ ኮሜዲ ብያለሁ። ስለዚህ እስቲ አንደምድ እስቲ አሪፍ ነው አሪፍ ነው። እስቲ በባህር ዙሪያ ደምና ወደሞ ስትመጣ የገጠመ ነገር ካለ እስቲ አንድ ነገር በለ። ስመጣም መሰለ አሁን እናንተ እንደምታወቀው እርግጥ እዚህ ነው ያደርኩት እኔ። ያው ትላንት ነበር ተመጣላችሁ የተባለው ቁጭ ብለን ስንጠብቃችሁ ነበር። መሃል ላይ እንዲያውም ወደ ሲኒማ ቤትም ሄጄ ነበር። ትንሽ ራሴን ላዝናና ብዬ ሲኒማ ለማየት ነበር ሄድኩትና ሳላስበው ይገርማችኋል ቅልቅል ላይ እየደረስኩት እና ገና ፖስተው ላይ ግራ ነው ደራሲ አበበች ቱፋ ተዋናይ አልማዝ ቱፋ ዳይሬክተር መከለክ ቱፋ ፕሮዲውሰር መንግስቱ ቱፋ መታሰሪያነቱ ላቶ ቱፋ ቋላና ሰውጃቸው በሚያ ናስቲ ነፈትሩም ነድዋነሶቹም ነድርሹም እስኪመጡ ትንሽ ሳውንድ ትራክ ልሞክራልኩ እና እዛ አድር አልሰጡኝ ምን አልባል ለእናንተ ኦሆ የቤተ ዘመዱ ታያል ጉዱ ጋሽ ቱፋን ያላችሁ እስቲ እንያችሁ አይ ባይሆን እዛኛው ቤት ክልክል ላይ ተመጣላ አሉ። በኮሜዲ ዙሪያ ወይም በአርት ዙሪያ ያለ ራዕይ ወይም አላማ ምንድን ነው? ምን መሰላ ኮሜዲያኖች ወደፊት በጣም እንደዚህ ደስ ብሎን ብዙ ሰዎች ኮሜዲን ለመታደም ስብስብ ብለው ቁጭ ብለው ኮሜዲን የሚያዩበት አሁን ተጀምሯል። አንዳንድ ቦታዎች ላይ እንደዛ እንዲሆን ኮሜዲያን ሲመጣ ለምሳሌ የሆነ አንድ ኮሜዲያን አሁን አላማ ወደፊት ነው የቆመኩ ይያለ አንድ ተብሎ ከመድረክ ኮሜዲያን መልካሙ ኮድ 3467 ራቫፎር መኪና መንገድ ዘክታለች ተብዬ ሄጄ መኪናዬን ገለል ማረግበት ምክንያት እሷ ኮሜዲው አድጉ ራያችን ትልቅ ወሮኛ ኮሜዲያኑ ትልቅ ደረጃ ደርሰን እንደዛ ነው ማሰበው እንጂ አሁን ፈልፈሉ ላዳ እየተበቀ ነው ዋኖስ እንዲባል እሱ ነገር መች እንዴት ነው ታግለን እናሸንፈው አሳነስከው ታዲያ መኪናው ምንድነው ራቫፎር አይ ተለቀ ብታረገው ነው በይ ተለቀ ብታረገው 98 ቢሎ ማለት እስቲ አጫውተን ደሞ አሁን ወደ ጫውታው መለስ እንበለው ሶስት አመት እንትን ይያለው ነው ነበር አይደል ሶስት አመት ሙሉ ወደ ኮሜዲ ለመግባት ሞክሬ ነበር አይ ከዳውን ዳውን በፊት ነው ከዳውን ዳውን በፊት ከለውጥ በፊት አጫውተን እስቲ መሰላችሁ እና ሰውየው በጣም ነው ግራ የተጋባውና ሁሌ ቂም ያዘበት ሰውዬ ነበር። እንደው ይሄን ሰውዬ ማምናም ሲል ምንድነው ምንም አይደለም ቂም የቆየ ቂም የላቸውም ግን ያኛው ድል ገጥሞት ዱባይ ሄድና 5 አመት ቆይቶ ይመጣል እና እንደመጣ ጸባዩን ይቀይራል። ይሄኛው ደግሞ የህይወቱ ጣውረድ ሆኖበት ለካጥሩም ባነፊ ሆኗል እና ልንድ ያዘው እንደተበሳጨ የዚህ ልጅ ነገር ምናምን ያለ ሞታ ይቀርምና ሞተ። እዛ ጥሩምባ ነፋ ተብሎ እድል ተሰጠው ጥሩምባውን እንደያዘ ቂሙ ነው ተዚ ያለው ባንዲ የምስራተ ገብርኤል እድርተኛ የሆናችሁ እድርተኛችሁ አቶ አብነት ግርማ ይሄው ዛሬ ግብን ብሎ ሊቀብረውና መቃብሩቱ አቤት ዝናቱ ይሄ ማጭ ከድዋ እየመጣ ጊዜ አፈራይን ካይን ብሎ ሰው ሰላም አለው አቤት ቁራቱ ዛምቤት በር ማዘጋት ነው ቤት በር ማዘጋት ነው ለሞት አይቀርምና ዛሬ ግብን ብሎ ሊቀብረው ነው እና ሟቹ ቢነሳ ብዬ ነው ያሰብኩት ብድግ ቢል ድንገት አቤት የሰው ነገር አቤት የሰው ነገር አቤት የሰው ነገር ሞቼ እንዴት እንገበገብ ሰርጌ ላይ ቢሆንማ ወጥተ ከሚስቴ ጋር የምትደባደቡ አሪፍ አለቀ ቆንጆ አሪፍ አሪፍ ያው ቱፋ ከዛ ጥሩምባ ነፋ ከዛ ፍልፍሉ ተደፋ በጣም ቆንጆ ነው ቆንጆ ነው በጣም በጣም አሪፍ ነው። አሁን ባለች በሁለት ደቂቃ ድምጽ ሳይኖር በአክሽንም ወይ በፌሽዋል እኛን ወደ ማዝናናት ወደ ማሳቁ
በጣም አሪፍ ነበር። እስቲ ትርጉሙን ንገረን አሁን ያሳየነ። አይ ትርጉሙ ምንድነው? ሰው አይቶ ነው አጋጣሚ ይጅ ስማhall ያለ ሰው እና ቆሞ አይቶ የሚያቆን ሰው ነው ፈልጎ አይቶ አይቶ ስልክ አውጥቶ ነው የሚነገረው ማማ እንዳሉ እና ለማለት ነው ገብቷል። ነገሌ ነገሌ ያሉት ዋቂ ሰው ለምን እንደሆነ ሲለው ለሰራ ነው ነው የሚለው ያኛው እንትን ሲለው ግን ለመተው ነው ነገር አርገተ ይላልን ማስኩስ ታረን ማስክ ያወጣው ለምን ነው? አይ ማስኩ መሃል ላይ ነው ውስጥ ያለው ሁኔታ እንትም ሰው ማረግ ነው ሲያወራ መልከት እንደመሳም ምናምን ነገር ይለውና ትዝ ሲለው ነው እንደዚህ ነገር ነው። እሺ አሪፍ ነው በጣም አሪፍ ነው። በተለይ መጀመሪያ ላይ ያቀረብካቸው ነገሮች ወቅታዊነትም አላቸው እንደገና ዘናም ያደርጋሉ። ስለዚህ አሪፍ ነው ቆንጆ ነገሮች አሉ። በእኔ በኩል ድርሺ አሪፍ ነው በጣም ወድጃለሁ። ማስኩን አክሽን ገማይም ሲሆን አንዳንዴ በንግግር መግለጽ የፈለከው ነገር የንግግርን ፓወር ሁሉ አክሽንክ መውሰድ አለበት አይደል? ስሜቱን በደንብ እንትን ለማለትና በሰርፕራይዝ ቱን አይንክም ፊትም የሆነ ነገር መሆን አለበት። ለዛ ኮሜዲያን ደግሞ የቃላት ብቻም ሳይሆን አይደል አክሽንም ላይ አሪፍ መሆን አለበት። ለዛ ሷ ላይ በርታበል ሌላው ቆንጆ ነው። አሪፍ ነው። ያው ትርጉሙን እንደነገርከኝ አምን ያለው አንተ ስለነገርከኝ ለምን ያሰብከው አንተ ነው እኔ ተረዳሁት። እኔ አከራይ ጋር ደወልክ ነው መሰለኝ። ግን ቅድም እስከመቼ ያልከው ነገር ሀሳብ አለ ከሱ ላይ? አይ ሬ የእውነት ስሜት አለ ከሱ ላይ? አዎ ስራዎችም አሉኝ ሁሉም ውስጥ የቀረው ያሉ ስራዎች። ኦኬ አይ በጣም ያያል ጥሩ ነው በጣም በጣም አሪፍ ቆንጆ ነው። እኔም በጣም ወድጄዋለሁ። ጥሩ ፖቴንሻል አለ። የበለጠ በርታ ጠንክር ወደፊት ደግሞ መልካሙን ሁሉ እንመኝላለን። አብረን ትቀጥላለህ ማለት ነው ወደ ቀጣዩ ዙር አልፋ። እሺ